ቻናል አችልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን። ለመግባባት ነው ብለን ነው የምንስተው። ይህ ግጭት በፖለቲካ ለመግባባት እየጀመረ ቢሆንም በሂደት ባህሪውን እየቀየረ የመጣ በቦታ ስፋትም እየጨመረ የመጣ ግጭት ነው የሚል አንደርስታንዲንግ ነው ያለን። አቶ ጌቱ በጣም አመሰግናለሁ። አቶ ነጋሽ እኛ እንደ ሁማን ራይትስ ሊግ ኦፍ ዘ ሆርን ኦፍ አፍሪካ በኢትዮጵያ ውስጥ ባለፉት 4 አመታት እየተፈጸሙ ያሉ ማጠቃለያ ሰማይ መብቶችን ሁኔታ በተለይ ደግሞ በኦሮሚያ ክልል በቅርበት እንከታተል ነበረ። ይሄ ገና ከጅምሩ ከ4 አመት በፊት የለውጥ ኃይል የሚባለው አካል አሁን ስልጣን ላይ ያለው ልዩነቶችን በሆደ ሰፊነት በሰላማዊ መንገድ ካለመፍታት የተነሳ የዚህ ለውጥ ዋና ተዋናይ የነበሩት የኦሮሞ ነጻነት ሰራዊት የሚባሉት ቄሮች እና ሌሎች አሁን ወደ ሚሉት ትግል መግባታቸው እርግጥ ነው፣ እሙን ነው። ያኔ በእንጭጩ በሰላማዊ መንገድ እንዲፈታ የተለያዩ ጥሪዎችን ስናደርግ ነበር፣ ለጠቅላይ ሚኒስትሩ፣ ለኦሮሚያ ክልላዊ መንግስት አመራሮች ማሳሰቢያም ምክርም ስንሰጥ ነበር። ሆኖም ግን ውጥረታችን ተሰምነት አላገኘም። እናም አንድ ዘር ላይ ያነጣጠረ ወይ ደግሞ የዘር ፍጅት አለ ብለን አናምንም። እስካሁን ባደረግናቸው ምርመራዎች የአማራ ወይ ደግሞ የሆነ ሌላ አካል ላይ ያነጣጠረ ጥቃት እየተፈጸመ ነው ብለን አናምንም። ሁሉም አካል ተጎጂ ነው። በእኛ ምልከታ እኛ እንደ ገለልተኛ እንደ ሰብአዊ መብት ተሟጋች ድርጅት በዋናነት መንግስትና መንግስት ነው ተጠያቂ። መሰረታዊ ምክንያቱ ምናልባት የመጀመሪያው ተናጋሪ ዶክተር ሰናይት እንዳሉት አሁን ያለው የፌደራል የኤትኒክ ቤዝድ ብዙ ጊዜ ዲስቶርት የሚደረግ አገላለጽ ሙሉ በሙሉ ኤትኒክ ቤዝድ ነው የምንለው አይደለም። ሆኖም ግን ይሁን እሱ ነው ብለን አናምንም እኛ። አንዳንዴ የምንሰማው ዘግናኝ ታሪክ ነው። እንዲያው አቶ ኢማድርሶ ነዎት የሚቀጥሉልኝ፣ ብዙ ጥናትም ስላደረገ የእርሶ መስሪያ ቤት ከሰዎቹ ከቪክቲም የሚባሉት እነዚህ ሰለባ ከሚባሉት ታሪካቸውን ስሰሙ እንዲያው ሰው ሌላውን ሰው ለመግደል ይህን ያክል የሚያስጨክን ጠብና ቁርሾ ነበረ ወይ? አመሰግናለሁ ነጋሽ። ቅድም እንዳነሳሁት ይህ ግጭት ሲጀምር እንደዚህ አልነበረም። ግጭቱ በመንግስት ኃይሎችና በታጣቂዎች መካከል ነበር ሲደረግ የነበረው። ነገር ግን ግጭቱ በሂደት ባህሪውን እየቀየረ የመጣና ወደ ሲቪል ሰዎች በብሔር መከፋፈሉን ብንተው እኛ በተለይ እንደ ኢሰማኮ ፕሪፈር የምናደርገው የምንቆመውም ለሲቪል ሰዎች ነው። ሰው ግጭቱ በሂደት ነው ባህሪውን እየቀየረ ሲቪል ሰዎች ታርጌት መደረግ የጀመሩት ማለት ነው። መጀመሪያ አካባቢ ያልነበረ ነገር ነው ማለት ነው። ያም ሲጀመር በብዙ ቦታዎች እኛም ጭምር ብዙ ዶክመንት ያደረግናቸው ለህዝብ ጆሮም ያልደረሱ እጅግ ብዙ አሰቃቂ የሆኑ ግድያዎች ለመፈጸም ችሏል ማለት ነው። ሰው በሂደት የመጣ ነገር ነው ማለት ይቻላል። ይሄ ነገር ግጭቱ እየተስፋፋ ሲሄድ አቶ ኢማድ እንዳው እድሉን ለሌላ ከመስጠቴ በፊት አጭር መልስ ይስጡኝ። ዶክተር ሰናይት ኤትኒክ ክሊንሲንግ የዘር ማጽዳት ይለውታል፣ በዚህ ይስማማሉ እርሶ? እኛ በተደጋጋሚ ግልጽ አድርገናል ይህንን ጉዳይ። ሁሉም ድርጅት የየራሱን አሰስመንት ነው የሚሰራው። ከዛ ተነስተው የሚሰጣቸው ነገሮች አሉ። እኛ ግን ባለን አረዳድ እና ባሉ ዓለም አቀፍ የህግ ስታንዳርዶች ግጭቶቹ በተፈጠሩ ኢንሲደንቶች ሲቪል ሰዎች ሞቷል። የሞቱት ሰዎች አንድ ብሔር ብቻ ናቸው ለማለትም አይቻልም። የተለያዩ ብሔሮች ናቸው እዚህ ውስጥ ተጠቂ የሆኑት። ከዛ ተነስተን የተፈጸሙ ነገሮች ኤትኒክ ክሊንሲንግ ናቸው፣ ጄኖሳይድ ናቸው ለማለት ትንሽ ይከብደናል እኛ። እሺ፣ አቶ ጌቱስ የደረሰውን ስቃይ አሁን አቶ ኢማድ እንዳሉት አንዳንዱን እኛም አልሰማንም ማለት ነው፣ ግን የሰማነውን ቢሆን በጣም አሰቃቂና ዘግናኝ አይነት ነው። እንደዚህ የሚያጨካክን ቂምና ቁርሾ በሟችና ገዳዎች መካከል ወይም በሚጋጩት ጎሳ አባላት ይሁን ፖለቲከኞች መካከል ከየት መጣ? አንድ የደረሰው ጥቃት ዘርን የማጽዳት ይሆን ኤትኒክ ክሊንሲንግ ይሆን ይሆን? እርስ
ደርሰው ያሉት እንግዲህ ይሄ ሁሉ ጭካኔ ከየት መጣ ማለት ነው። ጅግ በጣም ያሳዝናሉ። ብዙዎቹ እንደውም አልተነገረላቸውም ይፋም አልወጡም። እንግዲህ ይሄ ተላዩ ፖለቲካ ኃይሎች ድብቅ አጀንዳ ያላቸው የርስት ማስመለስ ታሪካዊ ውነቶችን በማዛባት ለትውልዱ በማሰራጨት በተለይ ምስራቅ ወለጋና ወረብሩ ወለጋ አካባቢ ከአማራ ክልል ተሻግሮ የመጡ ታጣቂ ኃይሎች ከመንግስት አካላትም ጋር ከኦሮሚያ ጸጥታ አካላትም ጋር የተዋጉ ነው። እነዚህ እንግዲህ የአባቶቻችን ርስት ነው ማስመለስ አለብን እና የመሳሰሉት ትርክቶችን በመያዝ እንግዲህ የፖለቲካ ኃይሎች እነዚህም እያሳሳቱ መጠቀሚያ ያደረጉ ባለሀብቶች ሰንሰለቱ በጣም ሰፊ ነው። ከዚህ ሁሉ የተነሳ ይመስለኛል እንጂ አብሮ የኖረ በችግር ጊዜ እነዚህ እዛ ያሉት የአማራ ማህበረሰብ 30 ዓመት 40 ዓመት ይሆናቸዋል እዛ መኖር የጀመሩት በሰላም ሀብት አፍርቶ ልጆች ለቁም ነገር አብቅቶ ኦሮሞ ህዝብ ጋር ማለት ኦሮሞ አስጠግቷቸው በሰላም እያኖረ እንግዲህ አሁን የ80 ዓመት ሽማግሌና የ1 ዓመት ህፃን መግደል ምንድን ነው ትርጉሙ? እኛ መግለጫ ባወጣነው ቁጥር ጥሪ ሳናደርግ ቀርተን አናቅም። በኦሮሞ ነጻነት ሰራዊት በኩልም በተደጋጋሚ ገለልተኛ አካል ያጣራ እንል ጥሪ ይደረጋል። በመንግስት በኩል ደግሞ ማስረጃ አንድም ሲያወጡ አናይም። ያንን ጥሪ ተቀብለው ደግሞ ሲያስተናግዱ አናይም። ያ ሁለተኛ ጥያቄው ሲመጣ በእኛ እምነት ኤትኒክ ክሊንሲንግ ወይ ደግሞ ጀኖሳይድ ዘር ፍጅት ፈጽመዋል የአማራ ብሔረሰብ ላይ ብለን ፈጽመዋል እና ምንም ሲቪሊያን የሆኑ ነዋሪ የሆኑ በዘራቸው ምክንያት ተለይቶ የተጠቁ ነው ብለን አናምንም። በተቃራኒው የኦሮሞ ማህበረሰብ ለምሳሌ አባገዳዎችን ይህ ብቻ አይደለም ሰዎችን በጅምላ ከእስር ቤት አውጥቶ መረሸን ይሄ እንግዲህ በወሎም ተፈጽመዋል፣ በተለያዩ ቦታዎች ተፈጽመዋል። ስለዚህ ለእኛ ምልከታ ኤትኒክ ክሊንሲንግ የአማራ ማህበረሰብ ላይ ተፈጽመዋል በኦሮሚያ ክልል ብለን ፈጽመዋል አናምንም። ዶክተር፣ ቀደም ሲል እርስዎ ኤትኒክ ክሊንሲንግ ወይም የዘር ማጽዳት ነው ብለው ነበር። ሁለቱ ቱን የሚያረጋግጥ ነገር አላገኘንም ነው የሚሉት። ሁለት ሰዎች ይህን ያክል በጣም ዘግናኝ የሆነ አይነት እርምጃ እንዲወስዱ ያደረጋቸው ምን አይነት ቂምና ቁርሾ ቢሆን ነው? አጭር አስተያየት ይስጡን። እሺ፣ ኦሮሚያ ላይ ብቻ ያተኮረ እንዳልሆነ ይህ አሰቃቂ ጥፍጠፋ እኔም እሱን እቀበላለሁ። ልክ ነው። ያው ጥያቄው ለዛሬ ፕሮግራሙ እዛ ላይ ስላተኮረ ነው እሱን ተቀብዬ፣ በመጀመሪያ ደረጃ ፕራይማሪ ኦብጀክቲቫችን የአማራ ጀኖሳይድን ማቆም ነው። ግን አማራ ብቻ አይደለም ታጌቶ ነው የሚቀጥለው በሚል የተለያዩ መረጃዎች እያገኘን ነው። የኮሬ ማህበረሰብ፣ የጎራጌ፣ የተለያየ ቦታ እና ይሄ ስርዓት እስከሚቀየር ድረስ ልክ እንደ ሳውዝ አፍሪካ አፓርታይድ መጥፎ መሆኑ ታይቶ ዓለም እንደተነሳበት ሴም ዌይ እስከሚሆን ድረስ ይሄ የዘር ማጥፋትን የሚያባብስ ጀኖሳይዳል ስርዓት ብለን ስለምናምን ነው ለማለት ነው። ሩት ኮዙን ቅድም የነገርኩ። ግን በአጠቃላይ በህወሓት ጊዜ ጀምሮ ከኦነግ ጋር በመተባበር ከአርባጉ ጊዜ ጀምሮ ይሄ አማራ ማህበረሰብ ተጠቂ ሆኖ ሲቀጥል ኦልሞስት አሁን 30 ዓመቱን ሊያልፍ ነው። ለጋይድላይን ያህል የ10ን የዘር ማጥፋት ደረጃዎች ብሎ ጀኖሳይድ ዋች ያወጣውንም ቢሆን ኤለመንትስ ኦፍ ዘ ክራይም ተብሎ የተባበሩት መንግስታት ለአይሲሲ ምራሱ የሚጠቀምበት ያወጣቸው 5ቱንም መገለጫዎች ያለውን በሙሉ የሚያሟላ ነው። ለዚህ ደግሞ ሙሉ በሙሉ ዳታ አለን። በፊት ይደረጉ የነበሩ ጥቃቶች ነን ስቴት አክተርስ ወይም ታጣቂ ኃይሎች ሆኑ ያልታወቁ በሚባል ዩኒፎርም ባለበሱ ሲቪሊያኖች ነበረ። በኋላ ግን ወደ መተከልና ወለጋ የቀጠለው የኦሮሞ ነጻ አውጪ ሰራዊት ሸኔ በሚል የተለያየ ስም፣ አሁን ደግሞ በቅርብ ራሱ እናቶ ሽመልስ ያቋቋሙት ጋቻና ሲርና ወይም ስርዓቱ ጠባቂ በሚል ያቋቋሙት ሚሊሻዎች ሙሉ በሙሉ የጥቃቱ ተካፋይ መሆናቸው መረጃው አለን። አሁን የመጨረሻዎቹ አካባቢዎች ላይ የኦሮሞ ልዩ ኃይል ከነ ዩኒፎርሙ ከነ መሳሪያው ሄቪ አርትለሪ ሳይቀር በመጠቀም ተፈናቃዮች ካምፕ ላይ ጥቃት እያደረሰ ያለበት ሁኔታ ነው ያለው። ሎካል ኤርሊ ዋርኒንግ ኦፊሰሮቻችን ከሚሰጡት ዳታ በተጨማሪ ደግሞ የሎካል ጆርናሊስቶች ደግሞ እንደዚሁ ማህበረሰብ አንቂዎች በሚጠንቃቸው ጊዜ ሰርቫይቨሮች እየደወሉ የሚነግሯቸው አካውንቶች አሉ። በተረፈ ሌላው ማህበረሰብ ይጠቃል ለሚለው በትክክል ነው፣ የኦሮሞ ማህበረሰብ እዚህ አካባቢ ይጠቃል። በናዚ ጭፍጨፋ ጊዜ ጆዎችን ሊከላከሉላቸው የሞከሩ ጀርመኖች አብረው ተጠቅተዋል። ጎረቤቶቼን አትንኩብኝ ብሎ የሚወጣ ብዙ ደጋግ የጉሙዝ ማህበረሰብ አባላት አብረው የተቃጠሉ አሉ። አትንኳቸው እኛን አብሮ አቃጥሉ ብለው። በኦሮሞም እንደዚህ ነው፣ ደቡብ ውስጥም እንዲህ ነው።
شوكو أكاباريون لمثالي أماران كالجدلة شنجلة شوالن بلو شوطة تاكيوش جماشو شي تجدلو ولو جماشو شو أمارات كامات أتي جدلو ولونا يزر ما تفات نجر سنلو بد أماس كاسينو هي أمارات التاكيوش جيب تواليميلو يأورمو بلتغنى البالسلت أمشتراساتو فانو مبالك أمارات الاندال جبا أمنوان يأمارا بلتغنى توكيوش راساتو منشلوني هل يتقوط أتغنو بمي بزوشو شميكوط أروفانو شن نيتراليزن دارو غوتان أغروال تكنيكالي سنناو غن منغدو بمكلاكيا تزغتوال ولغنا بغوجام محل يالو منغد تزغتو سيرفايفروش ممطات سلام مايتشلو نو بزو غزي انوطا بلاو كتقلاي مينستر اوفيس جمرو اتو شملسكا يا اماراو كلل يغزيو بريزيدنت غفاو نبرنا አትኖሩም ማጥጡም የሚል መልስ ነው የተሰጣቸውና ይሄ ግልጽ የሆነ የዛማጥፋት እየተካሄደ ነው ሌላ ግን በጎን ምን እየተካሄደ ነው እቺን ብዬ ራፓፋጋጋለሁ እንዳልነው ያማራ ህዝብ በቁጥር ተለቅ ነው ብዙ ያለማጥፋቱም ህዝብ ዝም ብሏል መንግስትም ዝም ብሏል የወረዳ አስተዳዳሪዎች አሁን የተቀየሩ የተገደሉም አሉ እኛ ምንም ልናረጋቸው አንችልም ከርታችሁን ሸጣችሁ ታጠቁ ብለው እንዲታጠቁ የገፋፋቸው ነበሩ በዛ የተነሳ እዛው ህዝቡ ራሱን እየተከላከለ ነው ይሄን ደግሞ ወደ ዲሴምበር 2020 ያወጣነው ሪፖርት ላይ በግልጽ ተናግረናል ይሄ ማህበረሰብ ማይኖሪቲ ባለመሆኑ ጀነራሊ አንድ ጊዜ ጥቃት ላይ እንደሆነ ከተረዳ አስከፊ የሆነ የርስ በርስ ጦርነት በኦሮሞና በአማራ ህዝብ ምን ሊጀምር ስለሚችል ዲኤስኬሌት ይደረግ ነገሩ ካሁኑ ታጣቂዎችን የመቀነስ እንደዚሁም ደግሞ ይሄ የሚያባብሰውን ፖሊሲ የማስተካከል ስራ ሊሰራ ይገባል ብለን በጣም ብዙ ጮኸናል አሁን እያየን ያለነው እንግዲህ እዛ ያለው ነዋሪ ራሱን ሲከላከል ሲቪሊያን ተገደሉ እየተደረገ እየቀረበ ያለው አቶ ጌቶ ያሉት ላይ ሲቪሊያን ለብሰው ታጣቂዎች ናቸው እንጂ በሲቪሊያንነት የሞተ የለም ለሚለው የህፃናት ቪዲዮዎች አክቹአሊ እየተገደሉ እየተጨፈጨፉ ያለ መረጃዎች ስላሉ እኔ ባሉበት ያንን ለማድረስ ቃል መግባት እችላለሁ ለእናንተ ዝግጅት ክፍል መላክ እችላለሁ ህፃናት እየተገደሉ ስለሆነ ይሄ የታጣቂዎች ጉዳይ ነው ብቻ ምን ነው አይደለም አቶ ኢማድ የግጭቱ ወይም የጥቃቱ መነሻ የፖለቲካ ፓርቲዎች ወይም የፖለቲከኞች ልዩነት ነው ብለዋል አቶ ጌቱም በዚሁ ተስማምተዋል ይሄ ልዩነት የመንግስት ስልጣን በያዘው አሁን ፒፒ ብለን በመናቀውና የኦሮሞ ነጻውጪ ግንባር በመንለው ነባሩ የኦሮሞ ነጻነት ታጋይ ፓርቲ መካከል ነው ወይስ ሌሎች የፖለቲካ ፓርቲዎች አሉ ምክንያቱም የኦሮሞ ነጻውጪ ጦር ወይም ሰራዊት የሚባለው 2021 ይመስለኛል ከህዋት ጋር ኦነግ ሸኔ ተብሎ በኢትዮጵያ መንግስት ባሸባሪነት የተፈረጀው ቡድን አለ በተደጋጋሚም ጥቃት ያደርሳል ተብሎ የሚታመነው ይሄው ቡድን ነው ብዙ ዘገቦች የሚጠቁሙት በእነዚህ በሁለቱ መካከል ነው ወይስ ሌላ አለ ሶስተኛ አራተኛ የፖለቲካ ፓርቲ የሚባል አቶ ኢማድ አቶ ጌቱ ይቀጥሉልኝ ስቲርሶ አቶ ኢማድ ስልካቸው ተቋርጧል ቀደም ለማንሳት እንደሞከርኩት ከአራት አመት በፊት በከፍተኛ ተጋድሎ የተገኘው ለውጥ በአግባቡ ካለመምራት የተነሳ ፖለቲካ ጫወታ ሜዳውን ካለማስፋት የተነሳ ብዙ ልዩነቶች ተፈጥሯል ዛሬ የኦሮሞ ነጻነት ሰራዊት አጣቂዎች እንንላቸው አብዛኞቹ በሰላማዊ መንገድ ሲንቀሳቀሱ የነበሩት ከፍተኛ አስተዋጽኦ የነበራቸው ሁሉም የሚያውቃቸው ናቸው ስለዚህ በተለይ በኦሮሚያ ክልል ያለው የፖለቲካ ምህዳሩ ከመጥበቡ መንግስት ለውጥ እስከተባለ ድረስ በርጋታ ሁሉን ባሳተፈ መልክ ከማምራት ልክ በኃይል ነገሮችን ከመያዘ ተነሳ ይሄ ሁሉ ችግር ተፈጥሯል ስለዚህ ይሄ የኦሮሞ ነጻነት ሰራዊትና ገዢው መንግስት ማዕከል ብቻ ያለ የፖለቲካ ልዩነት ብለን ብቻ ናሮ የምናየው አይደለም በኦሮሚያ ክልል ከፍተኛ ተሰሚነት ያላቸው የኦሮሞ ነጻነት ግንባርና የኦሮሞ ፌደራላዊ ኮንግረስ አብዛኞቹ አመራሮቻቸው መስሪያ ቤቶቻቸው እንደታፈነ አመራሮቻቸው እንደታሰሩ እናቃለን እንደ ሰባዊ መብት ተሟጋች መረጃዎችን በማፈላለግ ስራ ሲሰራ መጠየቅ ጊዜውም ያወጡትን መግለጫዎችን የሚያሰሙትን ሮሮችን ስሞታዎችን እንከታተላለን በመንግስት በኩልም የሚሰጡትን ምላሾችንም እናየዋለን ስለዚህ አጠቃላይ የፖለቲካ ሜዳው በኦሮሚያ ክልል ከመታፈኑ የተነሳ የተፈጠረ ችግር ነው ብለን ነው የምንወስደው እሺ አቶ ኢማድ ኦኬ አቶ ኢማድ ስልክ አሁንም አልሰራም ዶክተር ሰናይተር ሰው አጭር አስተያየት ይስጡበት እስቲ ይሄ ግጭትና የበዘር ላይ ያነጣጠረ ጥቃት እንዲፈጠር ምክንያት የሆነው
ሁለት ወይ ሶስት ፓርቲዎች ባለመግባባታቸው ነው ወይስ እርሶ እንዳሉት ነው ፌደራል ስርዓቱ ራሱ የፈጠረው ነው? ያመሰግናለሁ። ያው እንዳልኩት ትልቁን ዋናውን ምክንያት ስናይ ለ30 አመት ሮች በማንነታቸው ተለይተው የሚጠቁበት ፍሬምወርኩን ስናይ ስርዓቱ ነው እንላለን። ከዛ ደግሞ በየጊዜው ስፔሲፊክነሱ የሚነሱ ምክንያቶች አሉ። ብዙ ጊዜ ሴንትራል ጋቨርንመንቱ በራሱ የጸና ሳይመስለው ተቃዋሚዎች የበዙበት ሲመስለው ከተሚኑ ጦርነት ካየነው ደግሞ ወታደር ገሎ ወደ ልም ያለ እርስ በርስ ጦርነት እስከ ግማሽ ሚሊዮን ህዝብ ላይ ያለቀበት አይነት እልቂት አስከትሎ በክልላዊ መንግስት ደረጃ መሸፈት አይነት የተሄደው አካሄድ ህወሓት ላይ የታየው የዓለም አቀፉ ማህበረሰብ እንደውም ቴብል ሰጥቶት ተደራድሮ በጦርነት ሊያጠያ ያለውን ነገር ሽብርተኛነቱ እንኳን ሳይነሳ ሙሉ በሙሉ ወደ ኢትዮጵያ ፖለቲካ ምህዳር እንደገና እንዲገባ ነው የተደረገው። ይህንን ስል የጦርነቱ እና የሰው ህይወት ሰለባ መቆሙ እንደ ግለሰብም እንደ ጂፒም እንደግፈው ነገር ነው። ግን ነገሮችን የምንፈታባቸው መንገድ ፓወርን ማስጠበቂያ የሚጠቀመን የፖለቲካ ኃይሎችን ማስጠበቂያ ስለሆነ የኦሮሞ ነጻ አውጪ ሰራዊትም ከዚህ ሊማር የሚችለው በህወሓት መንገድ ሄዶ ፋውንም በማባባስ ወደ ድርድር የመምጣት አንድም መንገድ እንደሆነ ከመንግስት ከውስጥ ኃይሎች ጋር ደግሞ ከፍተኛ ኮኦርዲኔሽን ስላለ ይሄን ምለው ዝም ብዬ በባዶ አይደለም። ጥፍጣፋ ከመደረጉ በፊት መብራት ይጠፋል፣ ስልክ ይጠፋል፣ መንገድ ይዘጋል። እንደ ፕላን ቢ የተወሰደ ሌላው ደግሞ ስትራቴጂ የስርዓት መናጋት ካለ እንኳን ሲል ስቴክ ይዞ ለመቀጠል የሚደረግ በንጹሃን ህይወት ላይ መነገድ ነው ብዬ ነው የማስበው። ይሄ ደግሞ በህወሓት ተሳክቶ አይተውታል። አቶ ጌቱ ቅድም ጀማምረውታል መንግስት ለምንድነው ሁነኛ እርምጃ መውሰድ ያልቻለው ወይም ያልፈለገው ለምንድነው? አቅም ስለሌለው አቅም ስላነሰው ነው ፍላጎት ስላጣ ነው ወይስ ደግሞ አንዳንዶች እንደሚሉት አሁንም ዶክተር ሰናይት እንዳሉት እንደ ሁሉም ናቸው ባንል እንኳን የተወሰኑ ባለስልጣናት መተላለቁን ግጭቱን ይፈልጉት ይሆን ወይ? ባለፈው ሳምንት አንድ ትልቅ አባገዳ አነጋግሬ ነበር እና እሳቸው በተደጋጋሚ ሽምግልና ሞክረው በተለይ በኦሮሚያ መስተዳድር በኩል አማጽያኑን በኃይል ማንበርከክ እንጂ መደራደር አይፈልግም አይነት አስተያየት ሰጥተውን ነበረ። በዚህ ይስማማሉ ወይ? እውነት ነው ነገሮችን የፖለቲካ ልዩነቶችን በኃይል የማፍታት ይሄ ደግሞ እንግዲህ ስር የሰደደ ነው። በዚህ ሀገር ላይ ዛሬ ተጀመረ አይደለም። ካለፈው ለመማር ዝግጁ ካለመሆኑ ተነሳ የተለያዩ ፖለቲካ ኃይላት ስልጣን ሲቆናጠጡ ነገሮችን በኃይል አፍኖ ተቃዋሚዎችን የማጥፋት አባዜ የተናወጣቸው ነው መስሎ የምታየን እና አባገዳዎች አሉ የሚሉት ትክክል ነው። ሆኖም ግን በሩ ሙሉ በሙሉ ዝግ ነው የሚል እምነት የለንም። አሁን ጦርነቱ ያለበት ደረጃ በጣም የተወሳሰበ ነው። ስለዚህ ከፍተኛ ብስለት ይፈልጋል። በእኛ ምልከታ መንግስት አቅም የለውም የሚል ምልከታ ነው ያለ ነው። ወይ ደግሞ የመንግስትነት ቁመና ከማጣት የተነሳ ይህ ሁሉ ችግር ተፈጠረ የሚል አሰስመንትም አለን። ስለዚህ የዓለም አቀፍ ማህበረሰብ ጫና ማድረግ አለበት፣ እገዛ ማድረግ አለበት። አቶ ኢማድ ይሰሙናል? አሁን እየሰማው ነው። እሺ፣ የመጨረሻው አቶ ጌቱ ነበረው የተናገሩት ጥያቄው መንግስት እንዲህ አይነቱን ግጭትና ጥቃት ምክንያቱ ምንም ሆነ ምን የደረሰው ጥፋት ምን ያህል ከፍተኛ ይሁን ትንሽ ለምንድን ነው ማስቆም ያልቻለው ያልፈለገው ነው ወይስ አንዳንዶች እንደሚሉት የራሱ የመንግስት ባለስልጣናት ግጭትና ጥቃቱን ይፈልጉታል ምናልባት ስልጣን ላይ ለመቆየት ወይም በሌላ ምክንያት? እርግጥ ነው መንግስት ከማጋር ልደራደር ይላል፣ ምክንያቱም በአብዛኛው ጥቃት ያደርሳል የሚባለው የኦሮሞ ነጻ አውጪ ሰራዊት ወይም ጦር መዋቅር ያለው የፖለቲካ ፓርቲ አይነት አደረጃጀት ያለው አይደለም ነው የሚለው መንግስት። ለምን ይሆን? አመሰግናለሁ ነጋሽ፣ ጥሩ ጥያቄ ነው። ይሄ ግጭት ሲጀምር ቅድም እንዳልኩ ትንሽ አካባቢ ላይ ነበር የጀመረው። ከዛ በኋላ በቦታም ኔቸሩንም እየቀየረ እየተስፋፋ የመጣ ግጭት ነው። እንደምታውቀው ይሄ የሽምቅ ውጊያ የሚባል አይነት ግጭትን ማስቆም በእኛም ሀገር ልምድ በሌሎችም ሀገራት ኤክስፒሪየንስ ቀላል አይደለም። ይህ ሆኖ ሳለ ግን እንደምታውቀው እንደምታስታውሰው በተለይም የክልሉ መንግስት በተደጋጋሚ ይህንን ታጣቂ ቡድኑን አጥፍተናል፣ ተቆጣጥረናል፣ ደምስሰናል የሚል ቋንቋ እየተጠቀሙ በተደጋጋሚ እንደዚህ አይነት መግለጫዎችን ሲሰጡ ይስተዋል ነበር።
የፌደራል መንግስት ለዚህ ግጭት ተገቢ የሆነ ትኩረት እንዳይሰጥ አድርጎታል። ይሄ በራሱ በተጨማሪም በሰሜኑ የሀገሪቷ ክፍል የተከሰተው ግጭት ይህ ግጭት ተገቢ ትኩረት እንዳይሰጠውና ለመስፋፋትም ጊዜ እንዲያገኝ አድርጎታል የሚል እምነት አለን እኛ። ሰው እነዚህ ብዙ ነገሮች ተደማምረው ግጭቱ እንዲስፋፋ ታዋጊዎቹም እንዲበራከቱ የሚያደርግ አይነት ባህሪ ያለው ሰው እነዚህ ፋክተሮች ግጭቱ መቆጣጠር እንዳይቻል አድርጎታል የሚል እምነት አለኝ። ቅርብ ጊዜ የተከሰቱ ነገሮችን ስትመለከት በተለይም የሰሜኑ ጦርነት ድርድር ካለቀ በኋላ የፌደራል መንግስቱ ትኩረቱን ወደ ኦሮሚያ የማድረግ ዝንባሌዎች አሉ፣ አመላካች ነገሮች አሉ። ምንም እንኳን ለጊዜው ሰፕሬስ ማድረግ ቻናላችን ልዩ መረጃ ሰብስክራይብ ሼር ላይክ በማድረግ እናመሰግናለን።